ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት ሐምሌ 2015 ዓ.ም የኢትዮጵያ ሀገር አቀፍ ፈተናዎች ኤጀንሲ ለዩኒቨርሲቲ መግቢያ ብሎ ያዘጋጀውን የጂኦግራፊ ኤንትራንስ ኤግዛም ክፍል 2 ይዤላችሁ ቀርቤያለሁ። ክፍል 2 ከ21ኛው ጥያቄ እስከ 40ኛው ጥያቄ ይይዛል። እስከ መጨረሻው ከኔ ጋር ቆዩ። ብሪጅ ኤጁኬሽናል ቲዩብ። ወደ መጀመሪያው ጥያቄ ስንገባ which of the following distinguishes the regions of Africa? A. Eastern Africa is the smallest in terms of area. B. Western Africa has the highest urban population. C. Central Africa is the most sparsely populated. D. Northern Africa has the highest number of countries. መልሶቻችሁ እየሰራችሁ which of the following distinguishes the regions of Africa? የትምህርት ተቋም የተዘጋጀ የሚቀርብላችሁ ከብሪጅ ኤጁኬሽን ነው። ብሪጅ ኤጁኬሽናል ቲዩብ። ወደ መልስ ስንገባ እንግዲህ የአፍሪካን ፖፑሌሽን ዴንሲቲ ስናይ ሰብሳሃራ አፍሪካ ወይም ከሰሃራ በረሃ በታች ያሉ ሀገሮች ፖፑሌሽን ዴንሲቲያቸው 34 ነው። ይህ ማለት 34% ፐር ኪሎ ሜትር ስኩዌር ማለት ነው። በአንዲት ኪሎ ሜትር ስኩዌር ኤሪያ ውስጥ 34 ሰዎች ይኖራሉ ማለት ነው። ኖርዝ አፍሪካ 24፣ ዌስት አፍሪካ 48፣ ኢስተርን አፍሪካ 49፣ ሴንትራል አፍሪካ 19፣ ሳውዘርን አፍሪካ 22። እንደ አጠቃላይ የአፍሪካ 33% ፐር ኪሎ ሜትር ስኩዌር ይሆናል ማለት ነው። ስለዚህ ወደ መልስ ስንሄድ መልሳችን ዲስቲንጉሽ ሲያደርግ ወይም ኤግዛክት የሆነው ሴንትራል አፍሪካ ኢዝ the most sparsely populated ነው ማለት ነው። the most sparsely populated ማለት በአንዲት ኪሎ ሜትር ስኩዌር ኤሪያ ውስጥ የሚኖሩ ሰዎች በጣም ጥቂት ናቸው ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ወደ 22ኛው ጥያቄ ስንሄድ which regions of Africa lies both in the northern and southern hemispheres? A. Northern Africa, B. Southern Africa, C. Western Africa, D. Eastern Africa. መልሶቻችሁ እየሰራችሁ which region of Africa lies both in the northern and southern hemisphere? ወደ መልስ ስንገባ እንግዲህ ከአፍሪካ ውስጥ ካሉ ሪጅኖች ውስጥ በሁለቱም ሄሚስፌር የሚገኘው ሪጅን ኢስተርን አፍሪካ ይሆናል። ኢስተርን አፍሪካ እንግዲህ ኢኩዌተርን እኩል መሀል ለመሀል ቆርጦት ያልፋል ማለት ነው። ያ ማለት በኖርዝ በኩል የሚገኙ ሳውዝ ሱዳን፣ ኢትዮጵያ፣ ኤሪትሪያ፣ ጅቡቲ፣ ሶማሊያ የተወሰነው ክፍል ማለት ነው። እንዲሁም ኬንያ በሳውዝ በኩል የሚገኙት የኬንያ የተወሰነው ክፍል ታንዛኒያ፣ ሲሼል፣ ኮሞሮስ፣ ሞዛምቢክ፣ ዛምቢያ እንዲሁም ማዳጋስካር እና ሞሪሺየስ ይሆናሉ ማለት ነው። ስለዚህ ወደ መልሳችን ስንገባ ወይም ከመግባታችን በፊት ኢስት አፍሪካ ብለን የምንጠራው የአፍሪካ ክፍል ምን ምን መገለጫዎች አሉት? የመጀመሪያው ሎኬሽኑ የሚገኘው ከ18 ዲግሪ ኖርዝ እስከ 27 ዲግሪ ሳውዝ ነው። እንዲሁም ከ22 ኢስት እስከ 51 ዲግሪ 28 ሚኒት ኢስት ይሆናል። ኤሪያል ሳይዙ እንግዲህ ከአፍሪካ ውስጥ ካሉ ሪጅኖች ወይንም ክልሎች ውስጥ ሪጂናል ኤሪያል ሳይዙ ሶስተኛውም ዘ ሰርድ ነው which is 21% of total area of continent የአፍሪካ 21% የሚሆነው የመሬት ክፍል ይሸፍናል ማለት ነው። ነምበር ኦፍ ካንትሪ እንግዲህ በኢስት አፍሪካ ውስጥ የሚገኙ ሀገሮች 18 ናቸው። ከ18 ውስጥ 7ቱ ላንድ ሎክድ ወይንም ወደብ የሌላቸው ሀገሮች ናቸው። ቶፖግራፊ ስናየው የመሬት አቀማመጡ ስናየው there is diverse land form ዳይቨርሲፋይ የሆነ ብዙ ተራራዎች የሚገኙበት ብዙ ፕላቶች ወይም አምባ ምድሮች ስምጥ ሸለቆና ዝቅተኛ ስፍራዎች የሚገኙበት ፓርት ነው ማለት ነው።
ድሬኔጁ ስናየው የወንዞች ፍሰት ስናይ በዋናነት ኢትዮጵያ ውስጥ የሚገኙ ወንዞችን የያዘ ነው። ናይል፣ ዋቢ ሸበሌ፣ ገናሌ ኤንድ ዘ ሌክ ኦር ዘ ሪፍት ቫሊ ኤንድ ነን ሪፍት ቫሊ ሌኮችን የያዘ ነው ማለት ነው። ፖፑሌሽኑ ዘ ሞስት ፖፑለስ ሪጅን ኦፍ አፍሪካ ኢዝ ኮልድ ኢስተርን አፍሪካ። አርባን ፖፑሌሽን ወይም ከተማ ላይ የሚኖረው ፖፑሌሽን ስናይ 22% የሚሆነው የኢስት አፍሪካ ፖፑሌሽን ከተማ ላይ ይኖራል። ላይፍ ኤክስፔክታንሲ ወይንም የእድሜ ጣሪያው የእድሜ ገደቡ 54 ዓመት ነው። አቬሬጅ አንድ ሰው በህይወት የሚቆይበት ማለት ነው በዚህ አህጉር በዚህ ክልል ውስጥ። ስለዚህ ኢኮኖሚክ አክቲቪቲያችን ደግሞ ስናየው አብዛኛው ኢኮኖሚክ አክቲቪቲ ዶሚኔት ያደረገው አግሪካልቸር ነው። አግሪካልቸር ኢዝ ዶሚናንት። ላይቭስቶክ ኤንድ ኢንዱስትሪ ኤንድ ማይኒንግ ኢዝ ሎ ሌቭል ኦፍ ዲቨሎፕመንት ነው ማለት ነው። ስለዚህ በኢስት አፍሪካ ውስጥ ያሉ ኢኮኖሚክ አክቲቪቲዎች አንደኛው አግሪካልቸር ነው፣ ሁለተኛ ላይቭ ስቶክ ነው፣ ሶስተኛው ኢንዱስትሪ ኤንድ ማይኒንግ ይሆናል። ወደ መልስ እንሄድ። መልሳችን የሚሆነው ኢስተርን አፍሪካ ኢዝ ሎኬትድ ቦዝ ኢን ኖርዘርን ኤንድ ሳውዘርን ሄሚስፌር ይሆናል ማለት ነው። ወደ 23ኛው ጥያቄ ስንሄድ among the following geological events which one happened during the Cenozoic era? A. Formation of Lower Asia and Gondwana land. B. Formation of plateau and volcanic mountains. C. The sinking and rising of land mass. D. Transgression and regression of the sea. መልሶቻችሁ የሰራችሁ among the following geological events which one happened during the Cenozoic era? የትምህርት በቋሚነት ተዘጋጅ የሚቀርብላችሁ ከብሪጅ ኤጁኬሽን ነው። ብሪጅ ኤጁኬሽናል ቲዩብ ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ወደ መልስ ስንገባ ሜሶዞይክ ኤራ ብለን የምንጠራው ጊዜ ከዛሬ 250 ሚሊዮን እስከ 70 ሚሊዮን ዓመት ያለው ጊዜ ነው በመሬት ታሪክ ውስጥ። it is the third largest and oldest era በመሬት ሂስትሪ ውስጥ ሶስተኛው ትልቁና ኦልደስት አሮጌ ተብሎ የሚጠራው ኤራ ነው። separation of Pangaea continental drift or plate tectonics happened። እንግዲህ የዓለማችን የመሬት ክፍል ወደ 7 አህጉር የተሰነጣጠቀበት ወይም የተከፋፈለበት ሂደት separation of Pangaea ተብሎ ይጠራል። ይህ ክስተት የተከሰተው በሜሶዞይክ ኤራ ነው። እንግዲህ ይሄ separation of Pangaea ሁለት ትላልቅ የሆኑ የመሬት ክፍሎችን የያዘ ነው፣ ሎወር ኤዥያ እና ጎንድዋና ላንድ። ሎወር ኤዥያ የሚባሉት ኖርዝ አሜሪካ፣ ኢሮፕ፣ ኤዥያ እንዲሁም ግሪንላንድ ይሆናሉ። ጎንድዋና ላንድ ተብሎ የሚጠሩት ደግሞ አፍሪካ፣ አውስትራሊያ፣ አንታርክቲካ እንዲሁም ሳውዝ አሜሪካ ይሆናሉ። the emergence of flowering plant bird and mammals እነዚህ የተከሰቱበት ነው። አበባ ያላቸው እጽዋቶች፣ የተለያዩ አዕዋፋት እንዲሁም የተለያዩ ማማሎች የተከሰቱበት ጊዜ ነው። ከነዚህ ማማሎች ውስጥ ትልቁ ዳይኖሰር ነው። so dinosaur is formed and extincted at the end formed at the origin of Mesozoic era or the starting point of Mesozoic era and it disappeared at the end of Mesozoic era ይሆናል። ፕሮጀኒክ ሙቭመንት ያ ማለት ቨርቲካል የሆኑ ማውንቴኖች ወይም ቨርቲካል ሙቭመንት የተከሰተበት ነው። which means sinking and faulting of crust የመሬት ክረስት የላይኛው ክፍል ወደታች የመስመጥ እና የመሰንጠቅ ሂደት የተከሰተበት ጊዜ ይሆናል ማለት ነው። ሌላኛው ኳተርነሪ ፔሪድ ብለን የምንጠራው ነው። ኳተርነሪ ፔሪድ ብለን የምንጠራው ከዛሬ 2 ሚሊዮን ዓመት በፊት እስከ አሁን ያለው ጊዜ ይሆናል። በዚህ ጊዜ የተከሰቱት ፕሉቪያል ወይም ፍሉቪያል ሬን የሚባለው በጣም አደገኛ የሚባለው ዝናብ የተከሰተበት ነው፣ ወይም ይሄ የአየር ንብረት ለውጥ የተከሰተበት ስቲል ነው ማለት ነው። ሌላኛው አይስ ኤጅ ኢመርጀንስ የበረዶ ዘመን ተብሎ የሚጠራው ጊዜ የተፈጠረበት ነው። እንዲሁም ዘ ፎርሜሽን ኦፍ ሪፍት ቫሊ ሌክስ የስምጥ ሸለቆ ሐይቆች የተፈጠሩበት ነው። እነዚህ ስምጥ ሸለቆ ሐይቅ ብለን የምንጠራቸው ለምሳሌ ሌክ ሐዋሳ፣ ሌክ አቤ ኦር ሌክ አባያ፣ ሌክ ጫሞ፣ ሌክ ሻላ፣ ሌክ ቱርካና እነዚህ ሐይቆች ማለት ነው። ዘ ኢመርጀንስ ኦፍ ሂማን ቢንግ ዘመናዊ ሰው ተብሎ የሚጠራው የተፈጠረበት ነው። ያ ማለት ሆሞ ሳፒየንስ፣ ሆሞ ኢሬክተስ፣ ሆሞ ሃቢለስ ሶስቱ የሰው ልጅ
የግራጁዋል ቼንጅ ሂደቶች የተከሰቱበት ነው ማለት ነው። ቮልካኒክ ሮክ ፎርሜሽን ይሄ በእሳተ ገሞራ የተፈጠሩ አለቶች የተከሰቱበት ጊዜ ነው። ኳተርነሪ ፔሪየድ ምክንያቱም አብዛኛው የኢትዮጵያ ክፍል አፕሊፍት ወደ ላይ አፕሊፍት መውጣት የጀመረበት ጊዜ ስለነበረ ሁሉም የመሬት ክፍል እኩል አፕሊፍት ስለማያደርግ የተወሰነው ክራክ ወይም ይሰነጠቃል ማለት ነው። በዚህ ምክንያት እሳተ ገሞራ ይከሰታል ማለት ነው። ሌላኛው ኳተርነሪ ፔሪዳችን ላይ የተከሰቱ አክቲቭ ቮልኬኖ ኦፍ ኤርታሌ የኤርታሌ ወይም አፋር አካባቢ የሚገኘው አክቲቭ ቮልኬኖ የተከሰተበት ነው። ዶርማንት ቮልኬኖ ማውንቴን ኦፍ ፈንታሌ ላይ የተከሰቱ ዶርማንት ቮልኬኖዎች እንዲሁም ላቫ ፊልድ ኦፍ መተሐራ ውስጥ የሚገኘው በእሳተ ገሞራ የተከሰቱ አለቶች ኢሮዥን ኤንድ ዜር ፕሮዳክትስ የተለያዩ የመሬት መሸርሸር እና የዛ ውጤቶች ማለት ነው። ለምሳሌ ሴድመንት ባይ ሲዌቭስ በውቅያኖሶች ምክንያት የሚከሰት የሴድመንት ወይም የአሸዋ ክምር ማሪን ዲፖዚት፣ በሐይቆች ምክንያት ደግሞ የሚከሰት ኢሮዥን የሚፈጥረው ፕሮዳክት ሌክ ቤድ ወይም ይሄ ላኩስትሪን ዲፖዚት ተብሎ ይጠራል። ዊንድ ኢሮዥን በነፋስ የሚከሰተው ሎስ ዲፖዚት ይሆናል። ወደ መልሳችን ስንሄድ መልሳችን የሚሆነው ቢ ነው። ፎርሜሽን ኦፍ ፕላቶ ኤንድ ቮልኬኒክ ማውንቴን የሚለው ይሆናል ማለት ነው። ለዚህም አክቲቭ ቮልኬኖች የተከሰቱበት ዶርማንት ቮልኬኖች የተከሰቱበት ጊዜ ነው ማለት ነው፣ የሴኖዞይክ ኤራ። ስለዚህ ፎርሜሽን ኦፍ ፕላቶ ኤንድ ቮልኬኒክ ማውንቴንስ። በተቀረ ኤ፣ ሲ እና ዲ ሜሶዞይክ ኢራ ላይ የተከሰቱ ክስተቶች ይሆናሉ ማለት ነው። ወደ 24ኛው ጥያቄ ስንሄድ which of the following is correct about the African plateau? A. Plateaus account for more than half of landscape of continent. B. The Baha'i Plateau is an example of lowland. C. Eastern Africa is largely areas of low plateau. D. High plateaus are abundantly found in northern and western Africa. መልሶቻችሁ እየሰራችሁ which of the following is correct about the African plateau? ይህ ትምህርት በቋሚነት ተዘጋጅ የሚቀርብላችሁ ከብሪጅ ኤጁኬሽናል ቲዩብ ነው። ብሪጅ ኤጁኬሽናል ቲዩብ ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ብሪጅ ኤጁኬሽናል ቲዩብ። ወደ መልስ ስንሄድ እንግዲህ በአፍሪካ ውስጥ አብዛኛው የመሬት ክፍል የሚሸፍነው የመሬት ክፍል ፕላቶ ተብሎ ይጠራል። ይህ ፕላቶ 71% የሚሆነው የአፍሪካን መሬት ይሸፍናል ማለት ነው። ፕላቶ ኢዝ አን ኤሪያ which is lower than mountains or a table land forms ይሆናሉ ማለት ነው። ፕላቶዎች በሁለት ይከፈላሉ፣ ሃይ ፕላቶ ኤንድ ሎ ፕላቶስ። ሃይ ፕላቶ ብለን የምንጠራቸው ከፍታቸው ከ700 ሜትር በላይ የሆኑ ቦታዎች ናቸው። በተለይ የሚገኙት ሳውዘርን እና ኢስተርን አፍሪካ ውስጥ ነው። ኤግዛምፕል ኢስት አፍሪካን ፕላቶ፣ ባሃይ ፕላቶ፣ ሳውት ዌስት አፍሪካን ሃይላንድ ኢዝ አን ኤግዛምፕል ኦፍ ሃይ ፕላቶ። ሎው ፕላቶ ብለን የምንጠራቸው ኢት ኮንሲስትስ አፕላንድ ስቴት ስትራክቸራል ቤዚንስ፣ በጣም ዝቅተኛ የሆኑ ስፍራዎች ወይም ዝቅተኛ የሆኑ ወንዞች ያሉባቸው ኤሪያዎች ናቸው። በተለይ የሚገኙበት ከፍታ ከ300 እስከ 700 ሜትር መሃል ነው ማለት ነው። የሚገኙት ኖርዘርን እና ዌስት አፍሪካ ነው። ምሳሌ ጃሎን፣ ጆስ ፕላቶ፣ አዳማዋ ፕላቶ ሎ ፕላቶ ውስጥ ይገባሉ ማለት ነው። ስለዚህ ወደ መልስ እንሄድ። which of the following is correct about the African plateau? The answer is A. Plateaus account for more than half of the landscape of continent. more than ስለሚል ከ50 በላይ የሚለውን ይይዛል ማለት ነው። በሃይ ፕላቶ an example of low plateau አይደለም። በሃይ ፕላቶ is an example of high plateau ነው። ኢስተርን አፍሪካ ኢዝ ላርጅ ኤሪያ ኦፍ ሎ ፕላቶ። እንግዲህ ኢስት አፍሪካ በዋናነት የሃይ ፕላቶ አካል እንጂ የሎ ፕላቶ አካል አይደለም። ሃይ ፕላቶ አር አባንደንትሊ ፋውንድ ኢን ኖርዝ ኤንድ ዌስት አፍሪካ። እንግዲህ ሃይ ፕላቶዎች የሚገኙት በሳውዝ እና በኢስት አፍሪካ ነው ማለት ነው። ስለዚህ መልሳችን የሚሆነው ኤ ነው። ፕላቶስ አካውንት ፎር ሞር ዛን ሃፍ ኦፍ ዘ ላንድስኬፕ ኦፍ ዚ ኮንቲነንት የሚለው ነው ማለት ነው። 25ኛው ጥያቄ which one of the following describes the distribution of pressure over the surface of the earth? When the sun is overhead at the equator, pressure belt move northward by small degrees. B. When the sun is overhead north of equator, pressure belt shifts southward. C. When the sun is overhead at Tropic of Capricorn, pressure belts shift southward.
ዲ when the sun is overhead at the Tropic of Cancer, pressure belt shift southward. Which one of the following describes the distribution of pressure over the surface of the earth? መልሶቻችሁ እየሰራችሁ ብሪጅ ኤጁኬሽናል ቲዩብ ወደ መልስ ስንገባ እንግዲህ ፕሬዠር ማለት ምን ማለት ነው የሚለውን እኔ A weight of air exerts pressure on the surface of the earth is called atmospheric pressure. እንግዲህ እንደምናውቀው የመሬት ክፍል 4 አትሞስፌሪክ ሌየሮች አሉት። ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር እና ቴርሞስፌር። እነዚህ የአየር ንብብሮች በታችኛው የመሬት ክፍል ላይ ፕሬዠር ወይም ጫና ወይም ግፊት ሲያደርጉ አትሞስፌሪክ ፕሬዠር ይባላል። አትሞስፌሪክ ፕሬዠር ሙቭስ ኖርዝ ኦር ሳውዝ ዋርድ ዲው ቱ አፓረንት ሙቭመንት ኦፍ ዘ ሰን። እንግዲህ የአትሞስፌሪክ ፕሬዠር በጣም የሚጨምረውና የሚቀንሰው ከፀሐይ እንቅስቃሴ ጋር የተያያዘነት ነው። መሬት በራሷ ዛቢያና በፀሐይ ዛቢያ ላይ ስትሽከረከር የሚከሰት ነው ማለት ነው። ዌን ዘ ሰን ኢዝ ኦቨርሄድ አት ትሮፒክ ኦፍ ካፕሪኮርን ያ ማለት 23 ሳውዝ ላይ የፀሐይ አንግል ፐርፐንዲኩላር ሲሆን ፕሬዠር ቤልት ወይም የአየር ግፊቱ ወደ ሳውዝ ዋርድ ሙቭ ያደርጋል ማለት ነው። ዌን ዘ ሰን ኢዝ ኦቨርሄድ አት ትሮፒክ ኦፍ ካንሰር ፕሬዠር ቤልት ሺፍት ኖርዝ ዋርድ። እንግዲህ ትሮፒክ ኦፍ ካንሰር ማለት 23 ኖርዝ ማለት ነው። በዚህ አካባቢ የፀሐይ አንግሉ ዳይሬክት ሲሆን ፕሬዠር ቤልቱ ወደ ኖርዝ ሽፍት ያደርጋል ማለት ነው። ስለዚህ ወደ መልስ ስንሄድ መልሳችን ሲ ነው። ዌን ዘ ሰን ኢዝ ኦቨርሄድ አት ትሮፒክ ኦፍ ካፕሪኮርን ፕሬዠር ቤልት ሺፍት ሳውዝ ዋርድ የሚለው መልስ ይሆናል ማለት ነው። 26ኛው ጥያቄ which one of the following statement below explain the characteristics of a region? A region can be either artificial or natural. B a region has distinct physical element. C a region has a clear boundary. D to be a region an area needs to be large. ስለ ሪጅን የሚገልጸው ካራክተራይዝ የሚያደርገው የትኛው ነው? A region can be either artificial or natural. B a region has distinct physical element. C a region has a clear boundary. D to be a region an area needs to be large. መልሶቻችሁ እየሰራችሁ ወደ መልስ ስንገባ region is a part of the earth's surface which has similar physical elements and to some extent similar human activities. region የሚባለው እንግዲህ ተመሳሳይ አይነት ፊዚካል ተፈጥሯዊ የሆኑ ይዘቶች የያዘና ሰው ሰራሽ ተመሳሳይ የሆኑ ሰው ሰራሽ ነገሮች ያለው ማለት ነው። A natural region is an area on earth's surface which has unique uniform set of physical characteristics such as climate, life forms, soil and relief. ስለዚህ ናቹራል ሪጅን እና አርቲፊሻል ሪጅን ብለን ለሁለት እንከፍላቸው እንችላለን ማለት ነው ሪጅኖች። ስለዚህ መልሳችን የሚሆነው ኤ ነው። ሪጅን ካን ቢ አይዘር አርቲፊሻል ኦር ናቹራል የሚለው ነው ማለት ነው። 27ኛው ጥያቄ one of the following describes the tropical zone of the earth. which one is it? A it is mostly covered by semi-desert and desert vegetation. B it is found between the Tropic of Cancer and the Tropic of Capricorn. C it is dominated by manufacturing economic activities. D it is characterized by low temperature year round. One of the following describes the tropical zone of the earth. which one is? መልሶቻችሁ እየሰራችሁ
ወደ መልስ ስንገባ እንግዲህ ሎ ላቲቲዩድ ትሮፒካል ኦር ቶሮይድ ዞን ብለን እንጠራዋለን። ትሮፒካል ዞን፣ ሎ ላቲቲዩድ፣ ትሮፒካል ወይንም ቶሮይድ ዞን ተብሎ ይጠራል። ሎኬትድ ቢትዊን 23.1/2 ኦር 23.5 ዲግሪ ኖርዝ ኤንድ ሳውዝ፣ ያ ማለት 23.5 ኖርዝ ትሮፒክ ኦፍ ካንሰር እና 23.5 ዲግሪ ሳውዝ ትሮፒክ ኦፍ ካፕሪኮርን መሃል የሚገኝ ቦታ ሎ ላቲቲዩድ ትሮፒካል ወይንም ቶሮይድ ዞን ይባላል። ኢት ኢዝ ሎኬትድ ቢትዊን ዘ ቱ ትሮፒክስ፣ በሁለቱ ትሮፒክሶች መካከል የሚገኝ ነው። ትሮፒክ ኦፍ ካንሰር እና ትሮፒክ ኦፍ ካፕሪኮርን መሃል ማለት ነው። ዊንተርለስ ዞን ኤንድ ዋርም ይር ራውንድ፣ እንግዲህ ዊንተርለስ ማለት በጣም ቀዝቃዛ ያልሆነ ግን አመቱ ሙሉ ሞቃት የሆነ የዓለማችን ክፍል ትሮፒካል ዞን ይባላል። ዘ ሌንግዝ ኦፍ ዴይስ ኤንድ ናይት አር ኢኳል፣ እንግዲህ የቀንና የምሽቱ ርዝማኔ እኩል የሆነበት የዓለማችን ክፍል ትሮፒካል ዞን ይባላል። እንግዲህ የሙቀት መጠኑ ከ22 ዲግሪ ሴልሺየስ በላይ እና ከ24 ዲግሪ ሴልሺየስ በላይ ነው። በተለይ ኢኩዌተር አካባቢ ቴምፕሬቸሩ ከ26 ዲግሪ ሴንቲግሬድ በላይ ነው ማለት ነው። ወደ መልስ ስንሄድ ኢት ኢዝ ፋውንድ ቢትዊን ዘ ትሮፒክ ኦፍ ካንሰር ኤንድ ዘ ትሮፒክ ኦፍ ካፕሪኮርን የሚለው ነው ማለት ነው። እንደውም ይኸው እዚህ ጋር ትሮፒክ ኦፍ ካንሰር ኤንድ ትሮፒክ ኦፍ ካፕሪኮርን መሀል የሚገኝ ቦታ ትሮፒካል ዞን ይባላል። 28ኛው ጥያቄ which of the following best explain the tundra region? A. It is mostly located in the southern hemisphere. B. It has the highest daily range of temperature. C. It is inhabited by people whose lifestyle is advanced. D. It receives a long daily duration of sunlight in summer. Which of these explains the tundra region? መልሶቻችሁ እየሰራችሁ ወደ መልስ ስንገባ ተንድራ ሪጅን ወይንም ትሪለስ ሪጅን ብለን እንጠራዋለን። በዓለማችን ላይ ምንም ዛፍ የማይገኝበት የዓለማችን ክፍል ማለት ነው። ሎኬሽን ኢት ኢዝ ፋውንድ ኦንሊ ኢን ዘ ኖርዘርን ሄሚስፌር፣ ኖርዘርን ሄሚስፌር ላይ ብቻ የሚገኝ የክላይሜት ዞን ነው ማለት ነው። የትራንዚሽናል ዞን ቢትዊን ፖላር አይስ ኬፕ ኤንድ ኮኒፈረስ ፎረስት ቤልት፣ በኮኒፈረስ ፎረስት ቤልት እና በፖላር አይስ ኬፕ መሃል የሚገኝ ቦታ ተንድራ ሪጅን ተብሎ ይጠራል። ክላይሜት ኢዝ ዊንተር ኢዝ ሎንግ ኤንድ ኮልድ፣ እንግዲህ ዊንተር በአውሮፓው ክረምት ወይም በረዶ የሚጥልበት ጊዜ በጣም ቀዝቃዛ የሆነና ረጅም የሆነ ነው። ሰመር ኢዝ ሎንግ ዴይሊ ዱሬሽን ኦፍ ሰንሻይን፣ እንግዲህ ክረምት ደግሞ ብለን የምንጠራው ሳመር ደግሞ ከፍተኛ የሆነ የፀሐይ ብርሃን የሚያገኝ ነው ማለት ነው። ስላንት አንግል ኦፍ ሰን ሊድስ ቱ ሎ ሂት፣ እንግዲህ እዚህ ቦታ ላይ የሚገኘው የፀሐይ ብርሃን ጨረር ስላንት አንግል ነው ወይም የአንግሉ ከ90 ዲግሪ ያነሰ ነው፣ ሰያፍ ነው ማለት ነው። በዚህ ምክንያት ዝቅተኛ የሆነ ሙቀት አለው። ትዊላይት ኢዝ ሲን ፍሮም ዳርክ ስካይ፣ እንግዲህ ቀን ላይ በሰማይ ላይ ትናንሽ የሆኑ ከዋክብቶችን ማየት ይቻላል። ወይም ይሄ ትዊላይት ያ ማለት ከዋክብት ሳይሆን ፀሐይ ልትጠልቅ ስትልና ፀሐይ ልትወጣ ስትል የሚታየው ብርሃን ይኖራል ማለት ነው። ናቹራል ቬጌቴሽን ፕላንት ግሮዝ ኢዝ ፕሪቨንትድ ዲው ቱ ሎ ቴምፕሬቸር ኤንድ ሾርት ግሮዊንግ ሲዝን፣ እንግዲህ እጽዋቱ የሚበቅሉበት ጊዜ በጣም አጭር በመሆኑና ዝቅተኛ ሙቀት በመኖሩ እዚህ ቦታ ላይ የእጽዋት እድገት የተገደበ ነው። በተለይም እዚህ ተንድራ ላይ የሚገኙ ፕላንቶች ቢልዲንግ ብሎክስ ይባላሉ። ላይከንስ ሙስስ ኤንድ ሴግስ አር አን ኤግዛምፕል። ሂውመን አክቲቪቲስ እንግዲህ ሰዎች እዚያ አካባቢ የሚኖሩ ሰዎች የሚተዳደሩባቸው የመጀመሪያው ሂውመን አክቲቪቲ አር ሃንቲንግ ኤንድ ጋዘሪንግ። ሃንቲንግ ኤንድ ጋዘሪንግ ሲባል እንግዲህ እዚህ ጋር አደንና ያደኑትን መሰብሰብ ላይ ያተኮረ ነው። በተለይ እዚህ ተንድራ ላይ የሚኖሩት እስኪሞ፣ ላፕስ፣ ፊንስ፣ አሊዩ፣ ተንግስ የሚባሉ ፕሪሚቲቭ ሶሳይቲ ወይም የድሮ የጋሪዮሽ ማህበረሰብ ናቸው። በጋራ የሚኖሩ፣ በጋራ የሚያድኑ፣ በጋራ የሚመገቡ፣ በጋራ ጠላታቸውን የሚከላከሉ ማህበረሰቦች ናቸው። ሃውስ ሜድ አፕ ኦፍ ብሎክ ኦፍ አይስ ኢዝ ኮልድ ኢግሉ ኢን ዊንተር። እንግዲህ ዊንተር ብለን የምንጠራው ጊዜ ላይ ዲሴምበር፣ ጃንዋሪ፣ ፌብሩዋሪ ላይ እነዚህ ማህበረሰቦች ቤት ይገነባሉ። ይሄ ቤት እንደኛ ሀገሩ እንጨት ወይንም ብሎኬት አይደለም የሚጠቀሙት በረዶ እራሱ ነው። በረዶን በመሰርሰር ቤት ይገነባሉ። ይሄ ቤት ምን ይባላል? ኢግሉ ተብሎ ይጠራል።
እነማን ነው የሚገነቡት? እስኪሞ፣ ላፕስ፣ ፊን፣ ኤልዩት እና ተንገስ የሚባሉ ፕሪሚቲቭ ሶሳይቲዎች ናቸው ማለት ነው። እንግዲህ ተንድራ ብለን የምንጠራው እቺ ፓርት ነች ማለት ነው። ወደ አላስካ፣ ሳይቤሪያ፣ ወደ ግሪንላንድ አካባቢ የሚገኙ ማለት ነው። ያ ማለት እነ ስዊድን የተወሰነ የስዊድን ክፍል፣ ሳይቤሪያ፣ ግሪንላንድ፣ ኖርዘርን ፓርት ኦፍ ኖርዝ አሜሪካ ወይም የአላስካ ማለት ነው። እዚህ ቦታ ላይ የሚገኙ ናቸው ማለት ነው። ስለዚህ ወደ መልስ እንሄድ። መልሳችን ዲ ነው። ኢት ሪሲቭ ኤ ሎንግ ዴይሊ ዱሬሽን ኦፍ ሰንሻይን ኢን ሰመር የሚለው መልስ ይሆናል ማለት ነው። ወደ ቀጣይ ጥያቄ ስናልፍ 29ኛው ጥያቄ ዋት ቼንጅ ኢዝ ሜንሊ ብሮት ዲው ቱ ዴቨሎፕመንት ኦፍ ትራንስፖርት ኤንድ ኮሚኒኬሽን ቴክኖሎጂስ? ኤ ፕሮዳክሽን ኦፍ ፐሪሸብል ፕሮዳክት ኒር አርባን ሴንተር፣ ቢ ዲስታንስ ኤንድ ታይም ሃቭ ጎት ግሬት ኢምፓክት ኦን ፕሮዳክሽን፣ ሲ ወርኪንግ ፎር ካምፓኒስ ዊዝአውት ፊዚካል ቢንግ ዜር፣ ዲ ሎኬሽን ኦፍ ኢንዱስትሪስ ኒር ሪሶርስ ኤንድ ኤነርጂ ሰፕላይስ። መልሶቻችሁ እየሰራችሁ ወደ መልስ ስንገባ እንግዲህ በዋናነት ይህ ኮንሰፕት ከምን ጋር ይያያዛል? ቪሌጃይዜሽን ኦፍ ዘ ወርልድ ስሩ ታይም ዲስታንስ ዲኬ የሚል የድሮ የ9ኛ ክፍል መጽሐፋችሁ ላይ ያለ ቶፒክ ነው። ኢት ኢዝ አ ፕሮሰስ ኦር ኢት ኢዝ አ ክሎዝነስ ኦፍ አ ግሎብ ባይ ዘ ሚንስ ኦፍ ትራንስፖርት ኤንድ ኮሚኒኬሽን አስ ኤ ቪሌጅ። ዓለማችን ወደ አንድ መንደር የቀረበችበት ሂደት ወይም ግሎባላይዜሽን ማለት ነው። እንግዲህ ዓለማችን ወደ አንድ መንደር ክሎዝነስ ኦፍ ዘ ግሎብ የዓለም መቀራረብ በምን በትራንስፖርት እና በኮሚኒኬሽን ወይም በቴክኖሎጂ ማለት ነው። ስለዚህ ዲስታንስ ታይም ዲኬ ኢዝ ዘ ዲክላይን ኢን ዘ ኢንተራክሽን ቢትዊን ቱ ሎካልስ አስ ዲስታንስ ቢትዊን ዘም ኢንክሪዝ። እንግዲህ ዲስታንሱ የፈለገው ቢጨምርም ጊዜው የጨመረ ሲሄድ ዲስታንሱ በጣም ያጠረ ይሄዳል። ምክንያቱም ዘመናዊ የሆኑ የመጓጓዣ መንገዶችን በመጠቀም ድሮ 10 ሰዓት የሚፈጅብን ወይም 2 ቀን 3 ቀን የሚፈጅብን መንገድ ማሳጠር ይቻላል ማለት ነው። ኢት ኢዝ ዘ ሽሪንኪንግ ኦፍ ወርልድ የዓለማችን መሰብሰብ ኮዝድ ባይ ትራንስፖርቴሽን ኮሚኒኬሽን ኤንድ ቴክኖሎጂ ይሆናል ማለት ነው። ሶ ዚ አንሰር ኢዝ ቢ ዲስታንስ ኤንድ ታይም ሃቭ ጎት ግሬት ኢምፓክት ኦን ዘ ፕሮዳክሽን የሚለው መልስ ይሆናል። 30ኛው ጥያቄ አማንግ ዘ ፎሎዊንግ ዊች ዋን ኢዝ ፕራይመርሊ ዩዝድ ቱ ጋዘር population data from a segment of the whole population? A. Vital registration, B. divorce records, C. census, D. sample survey። መልሶቻችሁ እየሰራችሁ among the following which one is primarily used to gather population data from a segment of the whole population? ይህ ጥያቄም ከ9ኛ ክፍል የወጣ ጥያቄ ነው። በተለይም 9ኛ ክፍል ዩኒስትሪ ማለት ነው። ፖፑሌሽን ኤንድ ወርልድ ፖፑሌሽን ኤንድ ኢኮኖሚክ አክቲቪቲ ከሚለው ርዕስ ስር ማለት ነው። ወይም ፖፑሌሽን ዳታ የሚለው ርዕስ ማለት ነው። ወደ መልስ እንሄድ። ሳምፕል ሰርቬይ ኦር ቴኪንግ ኦፍ ስፔስመን ብለን እንጠራዋለን። ኢት ኢዝ ዋይድሊ ዩዝድ ሶርስ ኦፍ ፖፑሌሽን ዳታ በሰፊ የምንጠቀመው የፖፑሌሽን ዳታ ሶርስ ነው። It is collect information only from a part of the whole population ከአጠቃላይ ህዝብ ውስጥ የተወሰነውን ብቻ ወስዶ የሚያጠና ነው ማለት ነው። It provides accurate and detailed information than census ከሴንሰስ በተሻለ ትክክለኛ የሆነና ጥልቅ የሆነ መረጃ የምናገኝበት ሂደት ነው። It is undertaken between two consecutive census በሁለት ተከታታይ ህዝብና ቤት ቆጠራዎች መሃል የሚካሄድ ነው ማለት ነው። ሳምፕል ሰርቬይ It is vital for in areas where census is not conducted ህዝብና ቤት ቆጠራ ወይንም ሴንሰስ የማይካሄድባቸው ቦታዎች ላይ ሳምፕል ሰርቬይ እንጠቀማለን ማለት ነው። It is less expensive በጣም እርካሽ የሚባለው የህዝብ መረጃ የምንሰበስብበት ሂደት ሳምፕል ሰርቬይ ኦር ቴኪንግ ስፔስመን ብለን እንጠራዋለን። ወደ መልስ እንሄድ። the answer is sample survey which is a segment of the whole population ወስዶ የሚያጠና ነው ማለት ነው። 31ኛው ጥያቄ which one of the following is the sparsely populated part of the world? A. East and South Asia, B. Indonesian basin, C. Peninsular Europe, D. Northeastern North America።
ይሄ ደግሞ ከ9ኛ ክፍል ዩኒቨርሲቲ እና 10ኛ ክፍል ዩኒቨርሲቲ ላይ የተወሰደ ጥያቄ ነው ማለት ነው። which one of the following is the sparsely populated part of the world? ወደ መልስ ስንገባ እንግዲህ በዋናነት ይሄ ወርልድ ፖፑሌሽን የሚያሳይ የዓለማችን ካርታ ነው። እንግዲህ በጣም ቀይ የሆነው እዚህ ጋር አንድ ዶት የሚታያችሁ ከሆነ ዋን ዶት ሪፕሬዘንት 100,000 ፒፕል ታች ያለች ዶት ማለት ነው። በጣም ጥቅጥቅ ያለው ቦታ ይሄ ቦታ በጣም ዴንስሊ ፖፑሌትድ የሆነ የዓለማችን ክፍል ነው ማለት ነው። this one is the most densely populated part of the world ይሆናል ማለት ነው። ግን በዲቴል ስናየው ወርልድ እንግዲህ የዓለማችን አጠቃላይ 46% ፐር ኪሎ ሜትር ስኩዌር ነው። የዓለም አጠቃላይ ስንወስደው በ1 ኪሎ ሜትር ስኩዌር ኤሪያ ውስጥ የዓለማችን 46 ሰዎች ይኖራሉ ማለት ነው። የአፍሪካ 34፣ የኤዥያ 92.2 ዴንስሊ ፖፑሌትድ ነው። ዩሮፕ 72 ነው 70.2% ነው። ላቲን አሜሪካ ወይም ሳውዝ አሜሪካ 33 ነው። ኖርዝ አሜሪካ 14 ነው። ኦሺኒያ 4.7 ነው። ሶ ዘ ሃይስት ኢዝ ኤዥያ፣ ዘ ስሞለስት ኢዝ ኦሺኒያ ነው። ግን ጥያቄያችን ጋር ስንሄድ ከመሄዳችን በፊት ኤዥያቲክ ፖፑሌሽን 60% የሚሆኑ የዓለማችን ህዝብ ይይዛል። ኢትስ ኮንፋይንድ አሎንግ ሪቨር ቤዚንስ ወንዞችን ተከትሎ የሰፈሩ ናቸው። ቅድም ባየነው ማፕ ማለት ነው። ኢስት ኤዥያ ቻይና፣ ጃፓን፣ ኮሪያ፣ ሳውዝ ኤዥያ ኢንዲያ፣ ፓኪስታን፣ ባንግላዴሽ ማለት ነው። ሁለተኛ ፔኒንሱላር ኢሮፕ 10.8% ነው። ይሄ ማለት ፍራንስ፣ ጀርመን፣ ኢንግላንድ እነዚህ ሀገሮች ማለት ነው። ዘ ሞስት ዲቨሎፕድ ክለስተር ኢኮኖሚካሊ ኤንድ ዴሞግራፊካሊ። ሶስተኛ ኖርዝ ኢስተርን ኖርዝ አሜሪካ 5% የሚሆኑ የዓለማችን ህዝብ ይይዛል። ዩኤስኤ ሃይሊ አርባናይዝድ ኤንድ ኢንዱስትሪያላይዝድ ነው ማለት ነው። ስለዚህ ስፓርስሊ ከነዚህ አንጻር ስናየው ስፓርስሊ ፖፑሌትድ የሆነው ኖርዝ ኢስተርን ኖርዝ አሜሪካ የሚለው መልስ ይሆናል ማለት ነው። ምክንያቱም ኤ እና ቢ ዴንስሊ ፖፑሌትድ ናቸው። ሲም ዴንስሊ ነው። ዲ ከነዚህ አንጻር በጣም ጥቂት ህዝብ ያለበት ነው። ስለዚህ ኖርዝ ኢስተርን ኖርዝ አሜሪካ ኢዝ ስፓርስሊ ፖፑሌትድ። 32 what is the main role of the tertiary economic activities in a given country's development? A providing service, B making high level decisions, C processing raw materials, D producing agricultural crops. What is the main role of the tertiary economic activities in a given country's development? መልሶቻችሁ እየሰራችሁ A providing service, B making high level decision, C processing raw materials, D producing agricultural crops. መልሶቻችሁ እየሰራችሁ ወደ መልስ ስንሄድ እንግዲህ የዓለማችን ኢኮኖሚክ አክቲቪቲ ወይም ኢኮኖሚክ ሲስተም በ5 ግሩፕ እንከፍለዋለን። ፕራይመሪ፣ ሰከንደሪ፣ ቴሪሸሪ፣ ኳተርነሪ ኤንድ ኪነሪ ብለን ማለት ነው። ፕራይመሪ ኢዝ ኮልድ ሃርቨስት ኦር ኤክስትራክሽን ኢንዱስትሪ ተብሎ ይጠራል። በተለይም አግሪካልቸር፣ ጋዘሪንግ ኢንዱስትሪ እና ኤክስትራክቲቭ ኢንዱስትሪን የያዘው ማለት ነው። ሁለተኛው ሰከንደሪ ኢኮኖሚክ አክቲቪቲ ኢንክሉድ ማኒፋክቸሪንግ፣ ኮንስትራክሽን ኤንድ ፓወር ፕሮዳክሽን ኢዝ ኮልድ ቫሊዩ አድድ ኢንዱስትሪ። ሶስተኛው ቴሪሸሪ ኢኮኖሚክ አክቲቪቲ የእናንተ የፈተናው ጥያቄ ማለት ነው። ቴሪሸሪ ኢኮኖሚክ አክቲቪቲ ሪቴል ኤንድ ሆልሴል ትሬድ፣ ፐርሰናል ኤንድ ፕሮፌሽናል ሰርቪስ፣ ኮሚኒኬሽን ኢዝ ኮልድ ሰርቪስ ሴክተር ኢንዱስትሪ። ኳተርነሪ ኢንፎርሜሽን ሪሰርች ኤንድ ማኔጅመንት ኢዝ ኮልድ ዋይት ኮላር ኢንፎርሜሽን ሰርቪስ። ፊፍት ኩዊነሪ ኢኮኖሚክ አክቲቪቲ ኤክስኪዩቲቭ ዲሲሽን ሜኪንግ፣ በዓለማችን ላይ ከፍተኛ የሆነ ውሳኔ ሰጪ የሆኑ አካላት ያሉበት ኢኮኖሚክ አክቲቪቲ ነው ማለት ነው። ኢዝ ኮልድ ሃይ ሌቭል ዲሲሽን ሜኪንግ ይሆናል ማለት ነው። ስለዚህ ወደ መልስ ስንሄድ መልሳችን ቴሪሸሪ ኢኮኖሚክ አክቲቪቲ ኢንክሉድ የሚያደርገው ፕሮቫይዲንግ ሰርቪስ ላይ ብቻ ይሆናል ማለት ነው። ሜኪንግ ሃይ ሌቭል ኦፍ ዲሲሽን ይሄ ኪነሪ ኢኮኖሚክ አክቲቪቲ ነው። ፕሮሰሲንግ ሮ ማቴሪያልስ ሰከንደሪ ኢኮኖሚክ አክቲቪቲ ነው። ፕሮዲውሲንግ አግሪካልቸራል ክሮፕ ፕራይመሪ ኢኮኖሚክ አክቲቪቲ ነው። ሶ ዚ አንሰር ኢዝ ኤ። 33ኛ which wind type is dominantly affect the tropical climate of Africa? A. Guinea monsoon, B. polar easterlies,
C. Trade winds. D. Westerly winds. Which wind type is dominantly affecting the tropical climate of Africa? A. Guinea monsoon. B. Polar easterlies. C. Trade winds. D. Westerlies። መልሶቻችሁ እየሰራችሁ ወደ መልስ ስንገባ እንግዲህ the Guinea monsoon is a seasonally reversing wind system that affects the West Africa including the tropical regions. During the summer months, June to September, warm and moist air from the Gulf of Guinea is drawn inland, causing heavy rainfall and high humidity in the region. እንግዲህ ከጊኒ አካባቢ የሚነሳው ከአትላንቲክ ውቅያኖስ አቅራቢያ የሚነሳው ነፋስ ጊኒ ሞንሱን ዊንድ ብለን እንጠራዋለን። ይሄ ዊንድ የአፍሪካን ትሮፒካል አካባቢዎች አፌክት ያደርጋል። በተለይም ከጁን እስከ ሴፕቴምበር ያለው ጊዜ ማለት ነው። ዱሪንግ ዊንተር ዘ መንዝ ዲሴምበር ቱ ፌብሩዋሪ ዘ ዊንድ ዳይሬክሽን ሪቨርስስ and dry wind blow across the region, causing temperature to drop and dry condition to prevail. The other wind type listed such polar easterlies, trade wind and westerly wind do not dominate the tropical climate of Africa. So polar easterly are found at higher latitude. Polar easterly የሚገኘው higher latitude north pole እና south pole ላይ ማለት ነው። have a little impact on the tropics. Trade wind are prevalent in the tropics but are not specific to Africa. ለአፍሪካ በጣም ውስን ናቸው ማለት ነው። Westerly winds are mainly found in the mid latitude and have limited impact on the tropics. So the answer is a Guinea monsoon wind ይሆናል ማለት ነው። highly dominantly affect የሚያደርገው ማለት ነው። 34ኛው ጥያቄ how do you describe the seasonal temperature condition of Africa? A. The Sahara Desert experience relatively high temperature between June to August. B. Months from March to May exhibit low temperature in the most part of the northern Africa. C. When the sun is overhead at Tropic of Capricorn, northern part of Africa experience the highest temperature. C. D. Southern Africa experience low temperature from December to February. መልሶቻችሁ እየሰራችሁ How do you describe the seasonal temperature condition of Africa? ወደ መልስ ስንገባ temperature condition in Africa. Lowlands and desert experience high temperature. እንግዲህ ዝቅተኛ ስፍራዎች እና በረሃማ የሆኑ ስፍራዎች ላይ ከፍተኛ የሆነ ሙቀት ይመዘገባል አፍሪካ ላይ። Sahara Desert receive the highest temperature. እንግዲህ ከፍተኛ ሙቀት የሚመዘገበው ሰሃራ በረሃ ላይ ነው። The Kalahari Desert in the south cool due to Benguela Ocean current. ካላሃሪ ግን በጣም ቀዝቃዛ ነው፣ ምክንያቱም በቤንጉዌላ ኦሽን ከረንት ማለት ነው፣ ወይም ከቀዝቃዛ the Kalahari Desert is cool ነው ማለት ነው። Atlas and Cape Range has the lowest temperature in the continent due to high altitude and latitudinal location. አትላስ እና ኬፕ ሬንጅ ተራራማ ስለሆኑ ዝቅተኛ የሆነ ቴምፕሬቸር ያላቸው ናቸው ማለት ነው። The apparent movement of sun seasonal changes for እንግዲህ የፀሐይ እንቅስቃሴ በአፍሪካ ውስጥ ያለው ወይም በዓለም ላይ ያለው እንቅስቃሴ ሲዝናል ቼንጅ ወይም የወቅቶች መፈራረቅን ያመጣል ማለት ነው። ዲሴምበር፣ ጃንዋሪ፣ ፌብሩዋሪ ሰመር ሲዝን ኢን ዘ ሳውዘርን ሄሚስፌር። ሳውዘርን ሄሚስፌር ላይ ሰመር ሲዝን የሚሆነው ዲሴምበር፣ ጃንዋሪ፣ ፌብሩዋሪ ነው። ዱሪንግ ዚስ ታይም ዘ ሰን ኢዝ ሳውዝ ኦፍ ኢኩዌተር። ስለዚህ ወደ መልስ ስንሄድ መልሳችን ኤ ነው። ዘ ሳሃራ ዴዘርት ኤክስፒሪየንስስ ሪላቲቭሊ ሃይ ቴምፕሬቸር ቢትዊን ጁን ቱ ኦገስት ይሆናል ማለት ነው። ወደ 35ኛው ጥያቄ ስንገባ one of the following is the main feature of warm temperate continental climate region of Africa. Which one is it? A. It is mostly found in the northern part of Africa. B. It is main source of rainfall is from the Atlantic Ocean. C. It has high rainfall and low air temperature. D. It occupies the largest climate region of Africa. One of the following is the main feature of warm temperate continental climate region of Africa.
ዋርም ቴምፕሬት ኮንቲኔንታል ክላይሜትን የሚገልጸው የትኛው ነው? ከነዚህ አማራጮች ውስጥ ወደ መልስ ስንገባ እንግዲህ ዋርም ቴምፕሬት ኮንቲኔንታል ክላይሜት ብለን የምንጠራው መገለጫዎቹ ምን ምን ናቸው? የመጀመሪያው ሎኬሽኑ የሚገኘው ከ40 ዲግሪ እስከ 60 ዲግሪ ኖርዝ እና ሳውዝ ለመሃል ነው። የሚገኝበት ሎኬሽን ሪፐብሊክ ኦፍ ሳውዝ አፍሪካ ላይ ነው። ሃይ ቬልድ ቴምፕሬት ግራስላንድ ላይ ማለት ነው። ወይም የደቡብ አፍሪካ ጫፍ ላይ የሚገኝ የአየር ንብረት አይነት ነው ዋርም ቴምፕሬት ኮንቲኔንታል ክላይሜት። ኢት ኢዝ ዘ ስሞለስት ኦፍ ኦል ዘ ክላይሜት ዞንስ። አፍሪካ ውስጥ ካሉ የአየር ንብረቶች በጣም ትንሹ ነው። ክላይሜት ኢዝ ሃይ ሬንፎል ኤንድ ኩለር ቴምፕሬቸር። ከፍተኛ ዝናብ ያለው እና ዝቅተኛ የሆነ ሙቀት ያለው ነው። አንደኛ የሚገኘው ሃይ አልቲቲዩድ ላይ ነው። ሁለተኛ የሚገኘው የውሃ አቅራቢያ ወይም ይሄ ኦንሾር ዊንድ ያለበት የህንድ ውቅያኖስ አቅራቢያ ላይ ነው ማለት ነው። ዋርም ቴምፕሬት ኮንቲኔንታል ክላይሜት እንግዲህ በአፍሪካ ውስጥ የሚገኘው ደቡብ አፍሪካ ላይ ብቻ ነው። ከ40 ዲግሪ እስከ 60 ዲግሪ ላይ የሚገኝ ነው ማለት ነው። ቴምፕሬቸር ኮንዲሽን ስለዚህ እንደ አጠቃላይ ይህ ቦታ በምን ሊገለጽ ይችላል ነው? the answer is C. it has a high rainfall and low air temperature ያለው የአፍሪካ ክፍል ነው ማለት ነው። ዋርም ቴምፕሬት ኮንቲኔንታል ክላይሜት የሚገኝበት ሎኬሽን ከ40 እስከ 60 ዲግሪ ኖርዝ ሳውዝ ጫፍ ላይ የሚገኝ ወይም ቦታ ነው ማለት ነው። ስለዚህ የዚህ ቦታ በዓለማችን ላይ የምናገኘው ከ40 ዲግሪ እስከ 60 ዲግሪ ኖርዝ እና ሳውዝ ላይ ነው። አፍሪካ ላይ ደግሞ ደቡብ አፍሪካ ላይ ብቻ የሚገኝ የአየር ንብረት ዋርም ቴምፕሬት ኮንቲኔንታል ክላይሜት ተብሎ ይጠራል። 36ኛው ጥያቄ which part of Africa is highly prone to drought? ከአፍሪካ ክፍሎች ውስጥ ለድርቅ ተጋላጭ የሆነው የትኛው ቦታ ነው? በከፍተኛ ሁኔታ ለድርቅ ተጋላጭ የሆነው የአፍሪካ ክፍል የትኛው ነው? ኤ ሳውዘርን ቲፕ ኦፍ አፍሪካ፣ ቢ ዘ ኖርዘርን ቲፕ ኦፍ አፍሪካ፣ ሲ ዘ ሴንትራል አፍሪካ፣ ዲ ኖርዝ ኦፍ ዌተር ትሮፒክስ። which part of Africa is highly prone to drought? ለድርቅ በጣም ተጋላጭ በከፍተኛ ሁኔታ ተጋላጭ የሆነው የአፍሪካ ክፍል የትኛው ነው? ወደ መልስ ስንሄድ መልሳችን የሚሆነው ሳሄል ሪጅን ብለን የምንጠራው የአፍሪካ ክፍል ነው ማለት ነው። እንግዲህ ሳሄል ሪጅን ሳሃራ ዴዘርት ያለበት ቦታ ማለት ነው። ወይም ሳሄል ሪጅን ብለን የምንጠራው ማለት ነው። እነዚህ የተወሰነ ሞሪታኒያ፣ ማሊ፣ ኒጀር፣ ቻድ፣ ሱዳን፣ ኤሪትሪያ እነዚህ ቦታዎችን የያዘ ማለት ነው። የተወሰነ ቦታ ናይጄሪያ እና ቡርኪና ፋሶ በተወሰነ ሬት እነዚህ ሀገሮች ማለት ነው። ሞሪታኒያ፣ ማሊ፣ ኒጀር፣ ቻድ፣ ሱዳን፣ ኤሪትሪያን አጠቃላይ የያዘ ቦታ ሳሄል ሪጅን ነው። ስለዚህ ይሄ ቦታ በከፍተኛ ሁኔታ በድርቅ ይጠቃል ማለት ነው። ሳሄል ሪጅን it is most extremely drought affected area በከፍተኛ ሁኔታ በድርቅ የሚጠቃ የዓለማችን ክፍል ነው። ኢትስ ትራንዚሽናል ዞን ቢትዊን ሳሃራ ኢን ዘ ኖርዝ ኤንድ ዌተር ትሮፒክ ኤሪያ ኢን ዘ ሳውዝ። እንግዲህ በሳውዝ በኩል ያለው በደቡብ በኩል ያለው ቀዝቃዛ የሆነው የአየር ንብረት እና በሰሜን በኩል ያለው በጣም ሞቃት የሆነው የአየር ንብረት መተላለፊያ ወይም ትራንዚሽናል ዞን ነው ማለት ነው። The drought in the Sahel region of extended between 1960s and 1980s እንግዲህ 1960ዎች እና 1980ዎቹ ሳሄል ሪጅን በከፍተኛ ሁኔታ በድርቅ የተጠቃ ነው። It is the worst for 150 years ለ150 ዓመት በተከታታይ በድርቅ የተጠቃ ቦታ ነው። Desertification is a process whereby soil loses its ability to retain moisture እንግዲህ በጣም ዝቅተኛ የሆነ ውሃ ያለበት ከፍተኛ የሆነ ቴምፕሬቸር ያለበት በዚህ ምክንያት ዴዘርቲፊኬሽን ፎርም ያደረገ ነው ማለት ነው። ሶ ዴዘርት ኢንክሮችስ ኦን አረብል ላንድስ ኢን ዘ ሳሄል ሪጅን። ሶ ዘ አንሰር ኢዝ ቢ ዘ ኖርዘርን ቲፕ ኦፍ አፍሪካ። ስለዚህ ኖርዘርን ቲፕ ኦፍ አፍሪካ ላይ የምናገኘው ሳሃራ ዴዘርት ነው። ሶ ዘ አንሰር ኢዝ ቢ። 37 which drainage system of Africa has only one major river and flows northward? Which drainage system of Africa has only one major river and flows northward? A. The Indian Ocean drainage system, B. The Mediterranean Sea drainage system, C. The Atlantic Ocean drainage system, D. The Inland drainage system. መልሶቻችሁ እየሰራችሁ
የትምህርት ተቋም ዘጋጅ የሚቀርብላችሁ ከብሪጅ ኤጁኬሽን ነው። ብሪጅ ኤጁኬሽናል ቲዩብ ቻናሉ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትዘንጉ። ወደ መልስ ስንገባ ሜዲትራኒያን ድሬኔጅ ሲስተም the river drain to northward. It is the third largest drainage system in Africa. It consists white Nile and blue Nile, or it contains Nile. እንግዲህ ብሉ ናይል የሚነሳው ከኢትዮጵያ ነው፣ ይሄኛው ፓርት ማለት ነው። ዋይት ናይል የሚነሳው ከሌክ ቪክቶሪያ ነው፣ እቺ ቦታ ማለት ነው። ሁለቱ ጆይን አድርጎ ናይል የሚባል ሪቨር ይፈጥራሉ ማለት ነው። ስለዚህ ይሄ ናይል ሪቨር ኦንሊ ዋን ሪቨር which is found in the Mediterranean system or it flows northward ነው ማለት ነው። so the answer is B, the Mediterranean sea drainage system ይሆናል። 38ኛው ጥያቄ among the following lakes of Africa which one is a non-Rift Valley lake? A, Victoria, B, Kivu, C, Turkana, D, Tanganyika። መልሶቻችሁ የሰራችሁ among the following lakes of Africa which one is non-Rift Valley lake? A, Victoria, B, Kivu, C, Turkana, D, Tanganyika። መልሶቻችሁ የሰራችሁ ወደ መልስ ስንሄድ እንግዲህ እንዳጠቃላይ የአፍሪካን ድሬኔጅ ሲስተም በተለያዩ ሪቨሮች እና በተለያዩ ሌኮች እንከፋፍለዋለን። ግን ሌኮቹን ስናይ የአፍሪካ ሌኮች ዋናነት ሁለት አይነት ናቸው። ሪፍት ቫሊ ሌክ እና ነን ሪፍት ቫሊ ሌክ ብለን እንጠራቸዋለን። ሪፍት ቫሊ ሌክ ኢት ኦኩፓይዝ ዘ ፍሎር ኦፍ ዘ ሪፍት፣ እንግዲህ በስምጥ ሸለቆ ውስጥ የሚገኙ ሌኮች ናቸው ማለት ነው። ኢት ኢንክሉድ ቱርካና፣ ታንጋኒካ። እንግዲህ የአፍሪካ ትልቁ ሀይቅ ትልቁ ላርጀስቱ አፍሪካ ላርጀስት ኤንድ ዲፐስት ሪፍት ቫሊ ሌክ ኢዝ ታንጋኒካ ነው። ኪቡ፣ አልበርት እንዲሁም ማላዊ ናቸው ማለት ነው። ነን ሪፍት ቫሊ ሌክ የሚባለው ደግሞ ከስምጥ ሸለቆ ውጭ የሚገኙ ነገር ግን በከፍተኛ ስፍራዎች ወይም በሃይላንድ ኤሪያዎች ላይ የሚገኙ ናቸው። እነዚህ ሌኮች ሃይላንድ ሌክ ተብሎ ይጠራሉ። ለምሳሌ ሌክ ቪክቶሪያ፣ ሌክ ጣና፣ ሌክ ቻድ። the first two are the widest and shallowest lake respectively. ቪክቶሪያ በጣም ዋይድ የሆነ ሰፊ ቦታ የሚሸፍን፣ ጣና ደግሞ ሻሎውስት በጣም ጥልቅ ያልሆነ ሀይቆች ናቸው ማለት ነው። እንደ አጠቃላይ ይህን ቴብል ስናይ የናቹራል ሌክ ኦፍ አፍሪካን ስናይ ቪክቶሪያ 83000 ኪሎ ሜትር ስኩዌር ኤሪያ ነው የሚይዘው። ማክሲመም ዴፕዝ 92 ነው። ኢት ኢዝ ኮልድ ነን ሪፍት ቫሊ ሌክ። ላርጀስት ኢን አፍሪካ ላርጀስት ትሮፒካል ሌክ ኢን ዘ ወርልድ ኢዝ ኮልድ ቪክቶሪያ። ታንጋኒካ ዘ ዲፐስት ሌክ ኦፍ አፍሪካ world largest, world's longest freshwater lake, Africa deepest lake, and second in the world, Africa's world። ያ ማለት በዴብዙ ከዓለም ሁለተኛው ነው ማለት ታንጋኒካ። ስለዚህ ቪክቶሪያ ነን ሪፍት ቫሊ ነው፣ ታንጋኒካ ሪፍት ቫሊ፣ ማላዊ ሪፍት ቫሊ፣ ቻድ ነን ሪፍት ቫሊ፣ ቱርካና ሪፍት ቫሊ፣ አልበርት ሪፍት ቫሊ፣ ሜሩ ሪፍት ቫሊ ሌክ፣ ጣና ነን ሪፍት ቫሊ፣ ኤድዋርድ ሪፍት ቫሊ ሌክ፣ ኪቡ ሪፍት ቫሊ ሌክ ነው የሚሆኑት ማለት ነው። ስለዚህ እንደ አጠቃላይ ከዚህ ቴብል ላይ የምንወስደው ነገር ከአፍሪካ ውስጥ ካሉ ሌኮች ላርጀስት ኤሪያን ብዙ ሰፊ ቦታ የሚሸፍነው ታንጋኒካ ነው፣ ቪክቶሪያ ነው። ዘ ዲፐስት ኢዝ ታንጋኒካ ነው። ኤንድ ሻሎውስት ኢዝ ጣና ይሆናል ማለት ነው። ስለዚህ አፍሪካ ላይ ነን ሪፍት ቫሊ የሚባሉት ቪክቶሪያ፣ ቻድ እና ጣና ይሆናሉ ማለት ሶስቱ ሌኮች ይሆናሉ ማለት ነው። ወደ መልስ ስንሄድ ዘ አንሰር ኢዝ ኤ ቪክቶሪያ ይሆናል ማለት ነው። ወደ 39ኛው ጥያቄ ስንሄድ ኢን ዋት ዌይስ ዳዝ ዘ ፕሬዘንስ ኦፍ ሜኒ ዋተርፎልስ ራፒድስ ኤንድ ስቲፕ ኮርስ ኦፍ አፍሪካን ሪቨርስ ቴንድስ ቱ ሜንሊ ቤኔፊት ሶሺዮ ኢኮኖሚክ ዴቨሎፕመንት ኦፍ ኮንቲነንትስ? ኤ ባይ ክሪኤቲንግ ኮንዱሲቭ ኢንቫይሮንመንት ፎር ፊሽንግ፣ B, by generating hydroelectric power, C, by facilitating water transport, D, by encouraging irrigation. In what ways does the presence of many waterfalls, rapids and steep course of African rivers tends to mainly benefit socio-economic development of the continent? እንግዲህ የአፍሪካ ወንዞች የሚታወቁት ወተርፎልስ ፏፏቴ ያላቸው ራፒድስ በከፍተኛ ፍጥነት የሚጓዙ ወንዞች የያዙ እና
ያ ማለት ስቲፕ ከሆነ ወይም ከማውንቴኔስ ኤሪያ የሚነሱ ወንዞች የያዘ ነው። ይሄ ለምን ሊጠቅም ይችላል አፍሪካ ላይ ማለት ነው? መልሶቻችሁ እየሰራችሁ ወደ መልስ ስንሄድ የአፍሪካ ወንዞች በዋናነት በ5 ካራክተሪስቲኮች ይገለጻሉ። የመጀመሪያው they have steep long ፕሮፋይል ያላቸው ናቸው። ሁለተኛው ዋተርፎልስ እና ራፒድ ያላቸው ናቸው። ሶስተኛው ሲዝናሊ ፍላክቹዌት ያደርጋሉ። የውሃ መጠናቸው በጋና ክረምት ይጨምራል ወይ ይቀንሳል። ዴልቲክ ማውዝ ኤንድ ማንግሮቭ ስዋምፕስ። እንግዲህ ዴልቲክ ማውዝ ማለት ልክ በርድ ፉድ ሼፕ አይነት ወይንም መጨረሻ ወንዞች ከውቅያኖስ ጋር ሊገናኙ ሲሉ ውሃው ክፍሉ ይበታተናል ወይም ይከፋፈላል ማለት ነው። ኤግዞቲክ ኔቸር ኦፍ ዘ ሪቨር። አብዛኛዎቹ ወንዞች ኤግዞቲክ ሲባል ድንበር አቋራጭ ናቸው ማለት ነው። ስለዚህ እነዚህ 5 ካራክተሪስቲኮች የአፍሪካ ወንዞች መገለጫዎች ናቸው። ስለዚህ ዋተርፎልስ ራፒድስ እና ስቲፕ ኮርስ መኖሩ ምንድነው ጥቅሙ? ባይ ጄኔሬቲንግ ሃይድሮኤሌክትሪክ ፓወር ለማመንጨት በጣም ከፍተኛ ጥቅም አላቸው ማለት ነው። 40ኛው ጥያቄ how do you analyze the hydropolitics of the Nile River? How do you analyze the hydropolitics of the Nile River? A. The Great Ethiopian Renaissance Dam will benefit the neighboring countries. B. Lower course countries are the least beneficiary of the river water. C. Historically, the Nile Basin countries have been fairly utilizing the river water. D. White Nile is the largest supplier of water to the Nile River. መልሶቻችሁ እየሰራችሁ what do you analyze the hydropolitics of Nile? መልሶቻችሁ እየሰራችሁ ወደ መልስ ስንሄድ መልሳችን የሚሆነው ኤ ነው። ዘ ግሬት ኢትዮጵያን ሬኔሳንስ ዳም ዊል ቤኔፊት ዘ ኔበሪንግ ካንትሪስ። እንግዲህ የኢትዮጵያ ታላቁ ህዳሴ ግድብ ጎረቤቶች ሀገሮችም ይጠቀሙበታል ማለት ነው። ሎወር ኮርስ ካንትሪ ሃር ዘ ሊስት ቤኔፊሻሪ ኦፍ ዘ ሪቨር። ይሄ ስህተት ነው። ሎወር ኮርስ እንደውም እስካሁን ያለው ሱዳንና ግብፅ አብዛኛው የናይል ወንዝ ይጠቀሙታል። ስለዚህ ሎ አይደለም፣ ሊስት ቤኔፊሻሪ ሳይሆን በጣም በዝቅተኛ ሁኔታ ይጠቀማሉ ሳይሆን በከፍተኛ ሁኔታ ይጠቅማቸዋል ማለት ነው። ሲ ሂስቶሪካሊ ናይል ቤዚን ካንትሪ ሃቭ ቢን ፌርሊ ዩቲላይዝ ዘ ሪቨር ዋተር። ኖ ኢት ኢዝ ኖት ፌር። ምክንያቱም አብዛኛው የናይል ወንዝ ትጠቀም የነበረችው ግብፅ ነች። ኢትዮጵያ ከዚህ ምንም አልተጠቀመችም፣ አሁን ህዳሴ ግድብ ከመገደቧ ውጪ ማለት ነው። ዲ ዋይት ናይል ኢዝ ዘ ላርጀስት ሰፕላየር ኦፍ ዋተር። ዋይት ናይል ሳይሆን ብሉ ናይል ቢሆን ልክ ነበረ። ስለዚህ መልሳችን ኤ ይሆናል ማለት ነው። ውድ ተማሪዎች የዛሬ ጥያቄና የመልስ ክፍለ ጊዜ ይህን ይመስል ነበረ። ጊዜያችሁን ሰጣችሁ ስለተከታተላችሁኝ ክብር ይስጥልኝ፣ አመሰግናለሁ። በመጨረሻም የጥያቄዎቹን ማጠቃለያ እንድትከታተሉኝ በአክብሮትና በትህትና ጠይቃለሁ። ብሪጅ ኤጁኬሽናል ቲዩብ